የሀብታሙ አያሌውና ዘመድ ኩምበቀለ ጦርነት ከፍተኛ ውጥረት ቀስቅሷል ተባለ። በአለመግባባት ውስጥ ያሉት የእስክንድር ነጋና የዘመነ ካሴ ደጋፊ የሆኑት እነዚህ ግለሰቦች የሚያደርጉት ውዝግብ ከፍተኛ መከፋፈል እየፈጠረ እንደሆነም ተገልጿል። እስክንድር ነጋ በጎጃም አካባቢ የሚንቀሳቀሱ ታጣቂዎች መሪ እንደሆነ ከሚነገርለት ከዘመነ ካሴ ጋር በአንድነት ሲንቀሳቀሱ እንደነበር የሚታወቅ ሲሆን ከወራት በፊት ግን ከእስክንድር ነጋ ጋር አለመግባባት ውስጥ መግባታቸው ይታወቃል። በዚህም ዘመነ ካሴ ህዝባዊ ግንባር የሚል አደረጃጀት ከፍቃዴ ውጪ አቋቁሟል በሚል እስክንድር ነጋን ለማስገደል መንቀሳቀስ ጀምሮ የነበረ ሲሆን ሁኔታው ያሳሰበው እስክንድር ነጋ ጎጃም ከቆየ ችግር ሊፈጠር ይችላል በሚል በሸዋ አካባቢ ወደሚንቀሳቀሱ ታጣቂዎች መሄዱ ይታወቃል። ከዚህ በፊትም ዘመነ ካሴ ስለ እስክንድር ነጋ ተደጋጋሚ አስተያየቶችን ሲሰጥ እንደነበር ይታወቃል። ነገር ግን የሁለቱ ግለሰቦች ግጭት የትግል ወይም ሌላ ጉዳይ ሳይሆን የጥቅም ጉዳይ እንደሆነና ከውጭ በሚላከው ዶላር ምክንያት እንደሆነ በግልጽ የሚታወቅ ጉዳይ ነው። እስክንድር ነጋ ከዚህ በፊት ባወጣው መግለጫ ላይ ዘመነ ካሴንና በመረጃ ቲቪ ስር የሚገኙትን እነ ዘመድኩንን እኛን ተቀባይነት ለማሳጣት ሲባዝኑ ነበርና የደም ነጋዴዎች ሲልም ገልጿቸው ነበር። እስክንድር በመግለጫው ለተፈጸመብን የስም ማጥፋት ዘመቻ ሁሉ ተመጣጣኝ ምላሽ መስጠት እንችል የነበረ ቢሆንም እየተጎዳንም ቢሆን ችለናቸው እንደምንገኝ ህዝብ ይወቅልን ሲል መደመጡም ይታወሳል። መነሻው አማራ፣ መዳረሻው ኢትዮጵያ የሆነው የአማራ ህዝባዊ ግንባር የተመሰረተው በዚህ አውድ ውስጥ ሆኖ ግንባሩ ያሰባሰበው ገንዘብ በኢትዮጵያ የፖለቲካ ምህዳር አዲስ ክብረ ወሰን ያስመዘገበ ቢሆንም ግንባሩ ወደ ትግል ሜዳ ይዞ የገባው ትልቁ እሴት ገንዘቡ አልነበረም። ይህ የግንባሩ ቁመና ከተለያዩ አቅጣጫዎች ለተለያዩ ዓላማዎች የተሰለፉ የውስጥና የውጭ ጠላቶች ዋና ኢላማ እንዲሆን አድርጎታል። በሌላ በኩል በሀገር ውስጥና በውጭ ሀገር ሆነው ገንዘብ ማምታታት እንደ ቋሚ ስራ፣ በግንባሩ ምስረታ የገንዘብ ምንጫቸው አደጋ ላይ የወደቀ የመሰላቸው የደም ነጋዴዎች ነበሩ። እነዚህ ሁለት ኃይሎች ተቀናጅተውም ሆነ ተናበው ላለፉት ወራት ባካሄዱት ርብርቦች ግንባሩን የፖለቲካ ተቀባይነት ለማሳጣትና የገንዘብ አቅሙን ለመናድ አብዝተው የባዘኑ ቢሆንም በዚህ አጋጣሚ በሐሰት ለተፈጸመብን የስም ማጥፋት ዘመቻ በጨዋ ቋንቋ ተመጣጣኝ ምላሽ መስጠት እንችል የነበረ ቢሆንም የተጎዳን ቢሆን ለአማራና ለፋኖ አንድነት ቅድሚያ በመስጠት ሁሉን መቻላችንን ህዝብ እንዲያውቅልን እንሻለን። ይሁንና ተመጣጣኝ ምላሽ አልሰጠንም ይበል እንጂ ከመረጃ ቲቪ የሚነሳበትን ስም የማጥፋት ዘመቻም ኢትዮ 360ዎች እየተከላከሉለት እንደሆነም ይታወቃል። ለዚህም ሀብታሙ አያሌው ቀንደኛ የእስክንድር ነጋ ደጋፊ ሲሆን በእሱ ላይ የሚነሱ ጥያቄዎችንና ትችቶችን ሲያስተባብልና ሲሞግት እንዲሁም በኃይለ ቃል ሲናገር ይስተዋላል። የኢትዮ 360 ሀብታሙ አያሌው የፋኖ ታጣቂዎች በእስክንድር ነጋ ስር እንዲሆኑ ከፍተኛ የፕሮፓጋንዳ ስራ እየሰራለት ሲሆን በእስክንድር ነጋ ላይ ትችት የሚያነሱ ግለሰቦች ላይ ደግሞ ጠንከር ያለ መልስ ሲሰጥ ይስተዋላል። ለዚህም ደግሞ ለእስክንድር ነጋ በሚል ከዲያስፖራው ከሚሰበሰበው ዶላር ተካፋይ እንደሚሆንም ይነገራል። እዛ የከፋውን ችግር በውስጥ ተነጋግረንበታል። የተነጋገርነው ነገ ህዝብ ይሰማዋል፣ ያለ ጊዜው ያለ ምናምን የሆኑ ምናምን ስለተነሳ ያለ ጊዜው የሆነ ነገር ላለ ማለት ነው። ጊዜው ሲመጣ እንሰማዋለን። ሀቅ ማን ጋር እንዳለ ሰው አየር ላይ የሆነ ቀውስ የሚፈጥር ነገር ይዘን አንመጣም። የተረጋጋ ነገር ነው ይዘን የምንመጣው። አንድ ሆነዋል ምናምን ነው። ረብሻ አለመግባባት ሲሆን ደግሞ ታዲያ አለመግባባቱን ይዞ መጥቶ ይሄን ከዛ ይሄ ወሮ በላ ጫጫታውን ምናምን ዝም በለው በቃ የሆነ ነገር ይጫጫል ፌስቡክ ላይ ወይ ይላል፣ ሁለት ቀን ያብድና ይተዋል። በቃ ሌላ ምን አለው እሚል ነገር አለ። አይለጠፍ፣ አትሸከመው። ከዛ ውጪ ጎትተዋል፣ ጭቃ ቦኳል፣ ያስፈራሩዋል። አትፍራ፣ አትፍራ። እንጥሰነው መውጣት ያለብህ እኔ እስክንድር ነጋን በሆነ ነገር የምወደው አንድ በዚህ ነው። ሰውነቱ አልቆ ምንምኖ ልቡ እኮ የታቦር ተራራ ነው የሚያክለው። ልብ እኮ ነው ለሰው ልጅ ድንች ቢወፍር በሹካ ይነሳላል። በሌላ በኩል ደግሞ የመረጃ ቲቪው ዘመድኩን በቀለ የሀብታሙ አያሌውን ድርጊት የሚቃወም ሲሆን የፋኖ ታጣቂዎች መሪያቸውን መምረጥ ያለባቸው እራሳቸው ፋኖች ናቸው እንጂ ሀብታሙ አያሌው አይደለም በሚል በዚህም ዘመነ ካሴን የፋኖ ትክክለኛ መሪ አድርጎ ለማሳየት ሲጥር ይስተዋላል። ይህ የሀብታሙ አያሌውና የዘመድኩን በቀለ የሚዲያ ጦርነት በፋኖ ታጣቂዎች መካከል ከፍተኛ ውጥረትን ያስከተለ ሲሆን በዚህም እርስ በርስ ከመዋጋት ያሉበትን ቦታ ለመከላከያ እስከ መጠቋቋም የደረሰ
መከፋፈሉስ መግባታቸውና የውባንተ አባተ ግድያም ከዚሁ መከፋፈል የተነሳ እንደሆነም መረጃዎች ያመለክታሉ። ጋዜጠኛ ሀብታሙ አያሌው በፍጹም ተረጋጋ። እስክንድርን መውደድ ማምለክ መብት ነው። ሁላችንም እስክንድርን እንወደዋለን እናከብረዋለን። ነገር ግን እስክንድርን መርጦ መሪ ነው ብሎ መጫን ያለበት ህዝቡ እታች ያለው ፋኖ የሚዋጋው እንጂ አንተ አይደለም። ስለዚህ ከፋኖ ትግልም እንደዚህ አታድርግ በቃ ሚሉን ስማ። የጋዜጠኝነት ነገርን ስራ። እንዴት ሰው በፖለቲካ አቋም ጋዜጠኛ ሆኖ ይቀጥላል? ይሄ ትክክል አይደለም። መጀመሪያ ግን የጉልበት ስራ ላይ ትገባለህ። ከዛ እድሜ ከፍ ሲል የፖለቲካ ፓርቲ ውስጥ እየገባ በዛ እያል አጠራቅመ ከዛ ያለውን ቦጭ ቀመሄድ ይሄ ትክክል አይደለም። በቃ ማህበራትም ሲቋቋሙ በአሜሪካ ህግ መሰረት የተመሰረቱ መሆን አለባቸው። ህጋዊ መሆን መቻል አለበት። መጠየቅ መቻል አለባቸው። ገንዘቡን የሰጠ ሰው ገንዘብ የት ደረሰ ብሎ መጠየቅ አለበት። $1 ሚሊዮን ቁም ነገር ሆና ነው እንደዚህ መከራ የምታዩባት? ይሄ ትክክል አይደል? ይህም በውስጥ ጨርሱት። እንደዚህ ወደ አደባባይ አትምጣ። ሂድ ከዚህ ወደ አደባባይ አትምጣ። የአማራ ትግል ነጭ ወረቀት ነው። ውጭ ወጥተህ ትታገላለህ። የቀጠለ የበረታ ይሄዳል። ያልፈለገ ደግሞ እንትን ይላል። ይሄ በጣም ወራዳነት ነው። በጣም የቆሸሸ ተግባር ነው። ከአንድ መምህርም አይጠበቅም። ከአንድ ጋዜጠኛም ከአንድ ትልቅ ሰውም አይጠበቅም። ሀብታሙ በሻ የሚባለው እኮ የነ ሀብታሙ አያሌውና የነ እስክንድር ጠበቃ ለነ መከታው አግዞ ሌሎቹን ፋኖች ምንድን ነበር ሲላቸው ነበር? ሂዱ ሬሳችሁን ልቀሙ። የነ ደሳለኝ ወንድማማቾች ማስታረቅ ነው እንጂ ያለብኝ እናንተ ነግሬያችኋለሁ። እኔ ከከሌ ስር ካልሆናችሁ እከሌ ነው የዚህ ፋኖ ትግል መሪ መሆን ያለበት ይባላል እንዴ? ምን አገባ? ማን መሪ መሆን እንዳለበት የሚያውቀው መሬት ያለው ህዝብ ነው። ፋኖ አንድ ላይ ካልመጣ አልፈልግም ካሉ መብታቸው ነው። አንፈልግም። መልሶ እስክንድር ግንባሩ መፍረሱን ግንባሩ ከፈረሰ በኋላ የግንባሩ ሂሳብ፣ የግንባሩ ገንዘብ፣ የግንባሩ ወጪ ገቢ ሳይታወቅ እንደገና ህዝባዊ ሰራዊት ተብሎ እንደገና በዛ በኩል የገንዘብ አሰባሳቢ አድርጎ የሾማቸው ሰዎች እነሱ ናቸው። እንግዲህ $10 ከልክለናል፣ ወጪ መረጃ ቲቪ መዘጋት አለበት የሚሉት የበፊቱ እንደፈለጋችሁ ታረጉት ነበር፣ እንደፈለጋችሁ ትበሉት ነበር፣ እንደፈለገ ይሆን ነበር። አሁን ግን አይቻልም። አሁን